እንዴናችሁ? ደህና ናችሁ ወይ? አዶሜዬ ነኝ። እንኳን ደህና መጣችሁ ሌላ ቪሎግ። አሁን ያለሁትኝ የኤደንዬ ትምህርት ቤት ነው። ብዙ ጊዜ ታውቃላችሁ፣ ያው እንግዲህ አንዳንድ አክቲቪቲ የሚኖር ወይም ደግሞ ፊልድ ትሪፕ ነገር ካለ ቮለንቲር አደርጋለሁ። ዛሬ ግን ይሄ የአምሳን ቀን አለ አይደለ? እነ ፊፍቲስ እንዴት ልብስ ለብሰው ምን ብለው እንደሚደንሱ ምን እንደሚሉ እና ሰው ይደንሳሉ። የሚገርመው ነገር ኤደን በጣም ኤክሳይትድ ሆናለች። ልብሷን ምኗን አዘጋጅታ በጠዋት ቀስቅሽኝ ብላ ምን ብላ ነው እስ ብሏት የለበሰችው እና ነዋ። ግን በቃ ከሴት ጋር ደንስ ነው እጅ ሊይዝ ነው ምናምን ኡፍ አላላው የሚጸየፉት ሰዓት ነው እና እንደው እስከ 40 ምናምን ዓመት ቢጸየፍ ደስ ይለኛል። ለምሳ ምናምን ደግሞ ምግብ መክዶናል አምጪልን ብለውኛል እና እሱን መክዶናል ይዤላቸው መጣሁኝ። ብዙም እንደዛ ፋስት ፉድ ስለማድረግ እኔ ላይክ በወር ድንገት አንዴ እሱንም ደግሞ የሆነ ነገር አድርገው ወይ የሆነ ኢቨንት ካለ ምን ካለ እንደ ፕራይዝ ነገር ነው እና እንደዛ አድርጌ ሰጣቸዋለሁ። ምን እላለሁኝ አሁን ሄጄ ፎቶ ሲነሱ ምን ሲሉ እኔም የራሴን ፎቶ ምናምን ነገር አነሳለው። እዛም በኋላ ደግሞ የሚገርመው ነገር ግን ባለፈው ፎቶ ሲነሱ ባለፈው አመት 5 ብር ነበረ፣ አሁን 10 ብር ነው። ያን ያህል ነው የጨመረው እና በጣም ገርሞኛል። እሱ በሚቀጥለው አመት 15 ብር ምናምን እያሉ ለፎቶ እና እኔ ራሴ እዛ ጋር ስትሆን እኮ ራሴም ቀርቤ ማንሳት እችልና አለመክፈል እችላለሁ። ግን ሁሉንም ኤክስፔሪየንሱን ስለሚፈልጉ ምን ስለሚሉ ሰጠዋቸው። ሰው እንደዛ መጨመሩ በጣም ገርሞኛል። ግን በሚቀጥለው አመት ደግሞ ሌላ ትምህርት ቤት ነው ሙቭ ስናደርግ። የሚያሳዝነው ነገር ምንድን ነው? ማሳዘን ሳይሆን የተለያየ ትምህርት ቤት ነው የሚማሩት። ምክንያቱም ነዋዬ ሚድል ስኩል ይገባል 6ኛ ክፍል፣ እሷ 4ኛ ክፍል ትሆናለች። ከዛ አራተኛ፣ አምስተኛ፣ ከዛም በኋላ 6ኛ ስትገባ ነው እሱ ጋር የምትሄደው እና በጣም እሱ ደብሯታል። ግን እኛ ትምህርትም እዚህ ጨርሰው እንዲሄዱም የፈለግነው ነገር ምንድን ነው፣ ልክ አዲስ ሚድል ስኩል ሲገባ ነዋዬ አብረውት የሚመጡትም አዲስ ናቸው። አንድ አመት ከለመዱ ጋር ምናምን ነገር አለ አይደል? እዛ ከተለማመዱ ጋር ከሚመጣ ከግሩፕ ጋር እንደዚህ ያደርጋል። እዚህ ደግሞ ትምህርት ቤቶች እንትን ማለት ትችላላችሁ። የኤ ትምህርት ቤት ነው፣ የቢ ትምህርት ቤት ነው፣ ትምህርት ቤቱ እንዴት ነው፣ ብዙ የመንግስት ድጋፍ አለው ወይ፣ ተማሪዎቹ ጎበዞች ናቸው ወይ፣ እንደዛ እያላችሁ በካውንቲው ምን አይነት ትምህርት ቤት እንደሆነ ቀድማችሁ ማወቅ ትችላላችሁ። ምክንያቱም አንዳንድ እንደዚህ ፓብሊክ ትምህርት ቤቶች ምንም አይነት እንክብካቤ የማይገኝላቸው ትምህርታቸውን ወደኋላ የሚያደርግ ነገር በጣም ብዙ እንደዛ በሲስተም ስላለ፣ ጥሩ ትምህርት ቤት ደግሞ አለ አይደለ መንግስት ዶኔት የሚያደርግበት ጣራ ያለ ምናምን እንደዛ ትምህርት ቤት ፓብሊክ ስኩል ፈልጎ ልጆች ማስገባት ጥሩ ነው እና እንደዛ እያደረግን እያየን ነው ኦልሬዲ። ምክንያቱም ኦገስት ላይ ትምህርት ይጀምራሉ። የሚገርመው ነገር ሶ ኤኒዌይስ አሁን ሄጄ ምግባቸውን ይዤ እሄዳለሁኝ። በጣም አንድ 30 ደቂቃ ቀደም ብዬ ነው የመጣሁትኝ፣ ምክንያቱም ማርፈድ ስለማልፈልግ መኪና እንዳለ ጥግ እስከ ጥግ ድረስ ነው ያለው። ሄሎ መጣ She's on the floor. Everybody say money. Everybody say girls rule. Girls rule. All right, let's get a silly picture. Go crazy, right? Look good. Smooth. Noah. Good. Everybody say money. Money. Look in here. How you got one? He's looking. There we are. Good smiles and good. Okay. All right. On three, right here. 1, 2, 3. Perfect.
It's a video. Oh no. How grandma too say thank you. Yeah.